ማንን ምን እንጠይቀለው? ስለማን ፈረጃ ባላለው ከአዲስ አበባ ቦሌ በሻሌ የቦሌ በሻሌ 46 ማህበራት ኮሚቴ ነኝ። እኔ ጥያቄያችን ምንድነው? ከ2011 ለሁለተኛ ዙር 46 2300 አባወራ አካባቢ ነበር ታይወጣለ። እንደ ቤት ባለድለኛ ተሟልቶ መስጠት የነበረባቸው ጉዳዮች ባለመሟላታቸው የቤት ባለድለኞቹ ለበርካታ ወጪዎች እየተዳረግን መሆኑ ነው። ለምን ምላሽ ሰጣችሁ? መንግስት ምላሽ ያው በየጊዜው የሚያቀርባቸው ያሉ ተግዳሮቶች እንዳሉ ሆኖ በመንግስት ያሉ ያቅሙ ስንነቶችን ታሳቢ አድርገን የሲሚንቶ እንዲሁም አንዳንድ የአፈጻጸም ችግሮችን ነው ምላሽ የሚያደርግልን። መጀመሪያ ጥያቄያችን ቁልፍ እንዲሰጥ ነበር። የቁልፍ ጥያቄያችን ከ3ና ከ4 አመት በላይ ቁልፉ ተሰጥቶን ስንሄድ ይሄንም የሚባል ያልተሟላ ቤት ነው የተሰጠን ያለ ነው። የወሰን ማስከበር ጉዳይ እዛ አካባቢ ያሉ ቤቶች በእነሱ ምክንያት ለበርካታ መሰረተ ልማቶች እንዳይሰሩ እክል የሆኑብን ማለት ነው። አቶ ሱሌማን ጥያቄያችሁ እጣ ከወጣ በኋላ እጅግ በጣም ዘግይቶ ቁልፍ ተሰጠን። መሰረተ ልማቱ ለማሟላት ወሰን ማስከበር ስራ ባልተሰራበት ሁኔታ እኛ ለችግር ተዳረግን የሚል ነው አይደል ጥያቄው? አርማዳችን እንዳሉት በቦሌ በሻሌ የ46 ሳይት በተመሳሳይ መልኩ በርግጥ ፓኬጅ 3 ተብሎ የሚጠራው ውስጥ ነው የሚደመደበው። ባለፈው አመት ባደረግነው ርብርብ ነው ለማጠናቀቅ የመጣው እንጂ ሊዘገይ ብሎ የተጀመረ ህንጻ ነው። ቢሆንም ግን ለማጠናቀቅ የምንችለው ይሄ ርቀት ሄደንበታል። ከመሰረተ ልማት አቅርቦት አንጻር ውሃ በራፋይል ለመስራት ዝግጅት እያደረጉ የነበረበት ሁኔታ ነው ያለው። አሁን ክረምቱ አልቋል ይቀጥላሉ ብዬ አስባለሁ። ምክንያቱም ጨረታው ተወረሽም ጊዜ የሚፈጭ ከሆነ ነዋሪውን እያስገባን ስለሆነ እሱ ችግር ስለሆነ በተቻለ መጠን ራሳቸው የሚሰሩበት ሁኔታ ለመፍጠር በተለይ ነዋሪ የገባባቸው አካባቢዎች ላይ እንደዛ አይነት ጥረት ያደርጋሉ። የመንገድም በተመለከተ መንገድ ወሰን ማስከበር ምክንያት ነው የቆመው የቦሌ በሻሌ። ምክንያቱም ከሌሎቹ ሳይትም ቅድሚያ ሰጥተን ለመስራት ጥረት አድርጓል መንገዶች፣ ነገር ግን በወሰን ማስከበር ምክንያት ቆመዋል። ያው ይታወቃል ነዋሪዎች ያቁታል እንደሚናገሩት ማለት ነው። ስለዚህ እሱ መፈታት መቻል አለበት። አሁን ከተማው የጀማመራቸው ነገሮች አሉ፣ ግን በሚቻለው ፍጥነት መፍጠር እንዳለበት እኛም በተደጋጋሚ እያነሳን ያለ ነው። እሱ የወሰን ማስከበር ችግር ከተፈታ መንገዱ ገብቷል አይተው ከሆነ ጥሩ መንገድ ነው የተሰራው። እሱ ማጠናቀቅ ስራ ይሰራል ብዬ አስባለሁኝ። መብራትን በተመሳሳይ መልኩ የራሱን እቅድ አቅዶ አሁን በዚህ አመት መጀመሪያ አካባቢ ችግሩን ይፈታል ብለን ተስፋ እናደርጋለን። ከውጭ ምንዛሬ ከምናምን ጋር የተያዙት ችግሮች ቢኖሩም ግን ተስፋ የምናደርገው በዚህ አመት በተሻለ ርብርብ ሰው የገባባቸውን የጋራ መኖሪያ ቤቶች አካባቢ የመሰረተ ልማት አቅርቦቱ እንዲፈጥን ማድረግ የምንችልበት ሁኔታ ይኖራል ነው። በእኛ በኩል ያልተጠናቀቁ በህንፃ ደረጃ ያልተጠናቀቁ ጉዳዮች ግን አሁንም ቢሆን ካሉ ለቅመን የምንፈታበት በቅርንጫፍ ጽሕፈት ቤቱ አማካኝነት የምንፈታበት ሁኔታ ይኖራል። በእውነቱ ይህንን ጉዳይ እኛ እናውቀውም፣ ነገር ግን ባለማወቃችን ጥያቄውን አንመልስም ማለት ስለማንችል አሁን ባለው ሁኔታ ባለጉዳዮቹ ተወካዮቹ እኛ ጋር መጥተው ጉዳዩን በደንብ እንዲያስረዱን እኛ የምንፈጽመውን በእኛ በክፍለ ከተማ አስተዳደር የሚመለሱ ነገሮችን መመለስ እንችላለን። በአካልም መምጣት ይችላሉ፣ እኔ ጋር ሰኞም መምጣትና ጉዳዩን ማስረዳት ይችላሉ። ዛሬም ከቻሉ ዛሬ ከሰዓትም መጥተው አሁን ጠዋት ፕሮግራም ስላለን ነው ከሰዓትም መጥተው ማስረዳት ይችላሉ። ያለበለዚያ ግን ሰኞ መጥተው መረዳዳት እንችላለን። በእኛ የምንፈታውን እንፈታለን። የተወደዳችሁና የተከበራችሁ አድማጮቻችን ይህንን የሰማችሁት ምልልስ የቦሌ በሻሌ የ46 የቤት ባለድለኞች ቤቱን ከተረከቡ በኋላ በእርግጥ ቤት ለመረከብም ተጓቶብናል ይላሉ። መሰረተ ልማት አልተሟላም፣ በዛ ላይ ደግሞ በወሰን ማስከበር በኩልም ችግር አለ። የእኛ ነው የሚሉ የአርሶ አደር ቤተሰቦች ቦታውን ይዘውት ችግር ተፈጥሮብናል የሚል ጥያቄ ነበር ያቀረቡት። የአዲስ አበባ ቤቶች ኮርፖሬሽን ዋና ዳይሬክተር አቶ ሽመልስ እንዲሁም ደግሞ የለሚኩራ ክፍለ ከተማ ዋና ስራ አስፈጻሚ አቶ ጥላውን ሮባ የሰጡት ምላሽ ነበረ። እንግዲህ መሰረተ ልማቱ መንግስት በተፋጠነው ሌክታ እንደሚያስኬደው ተናግረዋል አቶ ሽመልስ። የወሰን ማስከበሩን በተመለከተ ደግሞ የክፍለ ከተማው ስራ ስለሆነ አቶ ጥላውን ሮባ እኛ ገና አዲስ ነን፣ ሁኔታውን አይተን መርምረን እልባት እናሰጣለን ብለው ነበረ። ሁሉንም ጥያቄ በዚህ ሰዓት ሊመልሱልኝ የሚችሉት የለሚኩራ ክፍለ ከተማ ዋና ስራ አስፈጻሚ አቶ ጥላውን ሮባ ስለሆኑ ወደ እሳቸው ደወልኩኝ። ጤና ይስጥልኝ፣ እንደምናደሩ አቶ ጥላውን? እንደምናደርክ ግርማ። አቶ ጥላውን የሚያስታውሱ ከሆነ መስከረም ወር አጋማሽ ላይ ነበረ የደወልኩሎ። የቦሌ በሻሌ የ46 የቤት ባለድለኞች በዚህ በለሚኩራ ክፍለ ከተማ የገጠማቸውን ችግር አሰምቾት ጉዳዩን እንዳላወቁት ገና መምጣታችሁ ነበር በወቅቱ። ያኔ እናየዋለን፣ አዲስ ነው ጉዳዩ ለኛ፣ አይተን እልባት እናሰጣለን ብለው ነበር። ዛሬ ከምን እንደደረሰ ልጠይቆ ነው የደወልኩሎ። በጣም አመሰግናለሁ። አሁን ያለንበት ባለፈው ያው ጥያቄ አቅራቢዎቹም ቢሮ መጥተው ተነጋግረን ከተነጋገርንም በኋላ ከሚመለከታቸው
ከሚመለከታቸው አካላት ጋር እንዲገናኙ በማድረግ ከመሬት ልማት ማኔጅመንትም ከወረዳም አራትም ጋር እንዲገናኙ አደረግ። ከዛ ባሻገር ደግሞ ቤቶችን እንዲሁም ደግሞ በአካልም እኛ መሬት ልማት ጽሕፈት ቤት ኃላፊን ይዤ አዲስ አበባ ከተማ መንገዶችን ኃላፊዎችን ይዘን ቦታው ላይ በመገኘት ወረዳ ዋና ስራ አስፈጻሚ በመገኘት የተባሉትንና ላሰሩ ይችላሉ የተባሉት የአርሶ አደር ቤቶችን አይተናል። ይህንንም በቅርብ ጊዜ ውስጥ አጠቃላይ ሶሾን ተሰርቶ ወደ ክፍለ ከተማ መጥቷል። ይሄ ደግሞ ወደ ከተማ ተልኮ ፈጥኖ እንዲጸድቅና ተገቢውን ምትክና ካሳ ሰጥተን ቶሎ እንዲነሳ አቅጣጫ አስቀምጠናል። ይህንንም ደግሞ ኮሚቴ አዋቅረን በቅርብ ጊዜ ውስጥ ወደ ተግባር እንድንገባ ጎን ለጎን የውሃም የመንገድም ስራ እንደሚሰራ ከመንገዶችም ከውሃም ጋር ተነጋግረናል። ቶሎ እንፈታለን ብለን ነው የምንወስደው። አብዛኛውን ጊዜ የማይሰጡ ግን ህብረተሰቡን የሚጠቅሙ ስራዎች ፈጥነን እንፈታለን ብለን እየተንቀሳቀስን ነው። እዚህ ላይ ነው ያለ ነው። ነዋሪዎቹ ያልሄዱበት ያልጠየቁት ቢሮ የለም ይሄ ችግራቸው እንዲፈታ። አሁን እርስዎ ነገሮች መስመር ይዘዋል ብለዋልና ምን ነበረ በፊት የነበረው ችግር? ችግሩ እንዳይቀረፍ ምን ገጥሟቸው ነበር የቀደሙት አመራሮች? ትክክል ነው። ያቀረቡትም በጣም በትዕግስት መጠበቃቸው ነዋሪዎቻችንን እናመሰግናለን። ወደ አርባታ ገብተው ለመኖር በሚያስችል መልኩ መጠቀም አልቻሉም። ተገቢ ጥያቄ ነው። የሚመለከተውም አካል ጋራ ተነጋግረን ችግሩ በጣም አፋጣኝ ከሁሉም ቀድሞ ሊፈታ የሚገባ ስለመሆኑ ቦታው ድረስ ሄደን በደንብ ዞረን አይተናል። ፈጥነን በእኛ በኩል የሚሰሩት ስራዎች መስራት እንችላለን። ከዚህ በፊት የነበረው ችግር ያው በቅንጅት መንገዶችን ያቆምና ይመለሳል፣ ሌላውም አካል ያቆምና ይመለሳል። ነገር ግን ቁጭ ብለን ስለ ጉዳዩ ተነጋግረን ቦታው ላይ ሄደን ችግሩን ስላየን ፈጥነን የሁላችንም ድርሻ ወስደን እንሰራለን። ስራው የሚቆምበት መንገድ አይኖርም። ከአርሶ አደሩ ጋር ፈጥነን ተወያይተናል። እዛው እንትኑ ላይ ሆነን ሳይቱ ላይ ሆነን በመድረክ ይወያያሉ። ፈጥነን አርሶ አደሩ ይሄንን ችግር እነሱም ተቀብለዋል። እንፈታለን ብለን ነው የምንወስደው። ችግሩ ትክክል ነው። አቶ ጥላሁን ሮባ የለሚኩራ ክፍለ ከተማ ዋና ስራ አስፈጻሚ፣ እጅግ በጣም አመሰግናለሁ። መልካም የስራ ቀን ይኑልዎ። እኔም አመሰግናለሁ። ሰላም ዋሉ። የተወደዳችሁ አድማጮቻችን፣ አሁን ደግሞ ወደ አድማጫችን አቶ ሱሌማን ጋር ደውያለሁ። አቶ ሱሌማን። አቤት አለቃ። ሰላም ነው? ደህና ነዎት? አለናለን። አቶ ሱሌማን፣ መስከረም አጋማሽ አካባቢ ላቀረቡት ጥያቄ በወቅቱ ምላሽ ተሰጥቶ ነበር። አሁን ከምን እንደደረሰ ደግሞ የለሚኩራ ክፍለ ከተማ ዋና ስራ አስፈጻሚ አቶ ጥላሁን ሮባን ነበር የጠየኳቸው እና የሰጡትን ምላሽ ሰምተዋል አይደል? ሰምቻቸዋለሁ። ደስ ይላል እሳቸው በዚህ ልክ ለደከሙበት። አቶ ጥላሁን ሮባን እጅግ አድርገን ከልብ አመሰግናለሁ። ሸገር ኤፍኤምን ከልብ አድርጌ ነው ሁሌም ነው የማመሰግነው። ሁሌም ከጎናችሁ እንሆናለን። የተወደዳችሁ አድማጮቻችን፣ የአዲስ አበባ ከተማ አስተዳደር የ2814ኛ ዙርና የ4063ኛ ዙር የጋራ መኖሪያ ቤት ዕጣ ዛሬ እንደሚወጣ ሰምታችኋል። ይህንን በተመለከተ የተወሰኑ ጥያቄዎች ስላሉኝ አቶ ሽመለስ ታምራት የአዲስ አበባ ቤቶች ኮርፖሬሽን ዋና ዳይሬክተር ጋር ደወልኩላቸው፣ አግኝቻቸዋለሁ። ጤና ይስጥልኝ አቶ ሽመልስ፣ እንደምናደሩም? ጤና ይስጥልኝ፣ እንደምናደራችሁ? ደህና ደህና። አቶ ሽመልስ፣ ዛሬ እንግዲህ ሐምሌ 1 2014 ዓ.ም የ14ኛው ዙር የ2080ና ሶስተኛው ዙር የ4060 ዕጣ ወጥቶ ነበረ። ግን ችግር የተፈጠረበት ወይም ችግር የተገኘበት ሆኖ በመገኘቱ ታግዶ ቆይቶ ዛሬ ይወጣል። የዛሬው የዕጣ ስነ ስርዓትስ ቴክኖሎጂው ምን ያህል አስተማማኝ ነው? እንዴት ፈተሻችሁት? እስካሁንስ ለምን ዘገያችሁም? ቀድሞ ይሄን ይመልሱልኝ። አመሰግናለሁ። እውነት ነው፣ ያው እንደምታስታውሱት ሐምሌ 1 2014 ዓ.ም ይሄ 14ኛው ዙር የ2080 እና ሶስተኛው ዙር የ4060 የጋራ መኖሪያ ቤቶች ዕጣ ወጥቶ ነበረ። በወቅቱ በነበረው የጥቆማ የነበረውን ችግር ከተማ አስተዳደሩ በተገቢ በመርምር አብዛኛውን ነዋሪ ወይም ዕጣ ተጠቃሚ ሊጎዳ እንደሚችል በመረጋገጡ ዕጣው እንዲሰረዝ ተደርጓል። ዕጣው ከተሰረገ ጊዜ ጀምሮ ያው በፍጥነት ዕጣውን ለማውጣት የተለያዩ ጥረቶች ሲደረጉ ቆይተዋል። በተለይ ደግሞ ያው ችግሩ ተፈጠረ የተባለው የቴክኖሎጂ ችግር ነው። ይሄንን ችግር በአዲስ የሶፍትዌር ለማልማት ጥረት ተደርጓል። በተለይ በሶፍትዌር በማልማት ትልቅ ልምድ ያለው ተቋም ይህን ስራ እንዲወስድና ተገቢ ክትትል እየተደረገበት እንዲመራ ለማድረግ የተሞከረበት ሁኔታ ነው ያለው። ከዛ ውጪ ከዳታ ጋር የተያያዙትም ጉዳዮች የሚመለከታቸው የፌዴራልና የከተማ አስተዳደሩ ተቋማት በተውጣጡ ከፍተኛ ባለሙያዎች እና የአዲስ አበባ ሳይንስ እና ቴክኖሎጂ እንዲሁም አዲስ አበባ ዩኒቨርሲቲ በተውጣጡ ባለሙያዎች የዳታ ማጥራት ስራውም እና አፕሮቭ የማድረግ ስራውም በከፍተኛ ጥንቃቄ ሲሰራ ቆይቷል። ሲስተሙም በተመሳሳይ መልኩ በእነዚህ ከፌዴራል በተውጣጡ ባለሙያዎች አፕሩቭ እንዲደረግ ለማድረግ ሞክረናል። እንግዲህ እነዚህ ሁሉ ጥረቶች ባለፉት ወራቶች ሲደረጉ የቆየበት ሁኔታ ነው ያለው። የእጣ ማውጣት ሂደቱም የዘገየበት ዋናው ምክንያት ከዚህ አንጻር እንደሆነና ከችግር የጸዳ የእጣ ማውጣት ስነስርዓት እንዲኖር ነው ጥረት ሲደረግ የነበረው። እንደተባለውም አሁን እነዚህ ሂደቶች ተጠናቀው እናም
የሚመለከታቸው አካልም ፈትሸው እንዲሁም የሙከራ ስራም ታዛቢዎች በተገኙበት ተደርጎ አሁን በዛሬው ዕለት ለእጣ ዝግጁ ሆኗል ማለት ነው። እንግዲህ ያለፈው ስታት እንዳይፈጸም በጣም ከፍተኛ ጥንቃቄ ተደርጎባታል። አሁን ባልኩ መንገድ ከፍተኛ ርብርብ የተደረገበትና የተለያዩ አካላትም ያረጋግጡት ነገር ነው የሚሆነው ማለት ነው። ምን ያህል ቤቶች ናቸው አሁን ለእጣ የተዘጋጁት? በዛሬው ዕለት እንግዲህ በይፋ እጣ የሚወጡት ቤቶች የ28 ወደ 18948 ቤቶች አሉ። የ40/60 ወደ 6843 ቤቶች አሉን። አጠቃላይ 25791 ቤቶች እጣ ይወጣባቸዋል ዛሬ። ባለፈው እንግዲህ የ28 ቆጣቢዎች እጣ ውስጥ ባለመኖራቸው ከፍተኛ ቅሬታ ሲያሰሙ ነበረ። በአሁኑ የ28ዎቹ እጣ ውስጥ እንደሚካተቱ ሰምቻለሁ። የ28 ያው የ97 ተመዝጋቢዎች ናቸው። ነገር ግን ያው ባለፈው ጊዜ በተለያየ መንገድ በሚዲያም በእናንተ ሚዲያም ጭምር ቅሬታ ሲያቀርቡ የነበሩ የ2005 ባለሶስት መኝታ ተመዝጋቢዎች በዚህ እጣ ውስጥ እንዲሳተፉ ለማድረግ ሞክረናል በ28 ፕሮግራም ማለት ነው። ምክንያቱም ባለሶስት መኝታ ባለፈው አልተካተተም። ምክንያቱም ቀደም ሲል ባለሶስት መኝታ ተጠቃሚዎች ተጠናቋል ብሎ ታስቦ ስለነበረ፣ ነገር ግን ጥቂት ቁጠባ ውስጥ የነበሩ ስለነበሩ ከእነሱ ጋር ሆኖ አሁን የ2005 የባለሶስት መኝታ ተመዝጋቢዎችም የዚህ እጣ እድል ተጠቃሚ ይሆናሉ ማለት ነው። አሁን ለእጣ የተዘጋጁት ቤቶች የት ነው የሚገኙት? ቤቶቹ እንግዲህ በተለያየ ሳይት ነው የሚገኙት። ለምሳሌ የ28 ቤቶች በረከት፣ ቦሌ አራብሳ ሳይት 356 የሚባሉ ወታደር ሰፈር፣ የካጣፈው፣ ጀሞ ጋራ፣ ጎሮ ስላሴ፣ ፍሩሃና የሚባሉ አካባቢዎች አሉ። የ40/60 ሀያት ቁጥር 2 አለ። በሻሌ ቦሌ ቡልቡላ እና ሎት 2 የሚባል ቦሌ ቡልቡላ ላይ እዚህ አካባቢዎች ናቸው የሚገኙት። በተለያየ ግንባታ ደረጃ ላይ የነበሩ ባለፉት ወራት እና ባለፈው አመት በተደረገ ርብርብ አሁን ለመተላለፍ በግንባታ ደረጃ ብቁ ናቸው የምንላቸው ናቸው። ቀደም ሲል የሰማነው የቦሌ በሻሌ የቤት ባለድለኞች መሰረተ ልማት እንዳልተሟላላቸው ሲናገሩ ሰምተናል። የአሁኖቹስ እንዴት ነው የሚገቡባቸው መኖሪያ ቤቶቻቸው? መሰረተ ልማት ተሟልቶላቸዋል? እንግዲህ አሁን በእኛ በግንባታ ደረጃ በተለይ 28 ከ90% በላይ የደረሱትን ነው የምናቀርበው። የ40/60 ከ87% በላይ ያሉ ናቸው። እንግዲህ እነዚህ ቤቶች የተለያዩ ሳይቶች ላይ የሚገኙ ነው። እንዳልኩ የተለያየ መሰረተ ልማት አቅርቦት የሚቀራቸው አሉ። እነዚህ በሂደት ይሟላሉ ነው። አሁን ግን ቤቶቹ ቢያንስ ነዋሪው እድሳት ማድረግ የሚችልባቸው፣ በሂደት ደግሞ ጎን ለጎን የመሰረተ ልማት አቅርቦቶቹ የሚሟሉበት የሚመቻቻል ነው። የመሰረተ ልማት አቅራቢ ተቋማት በጋራ የጋራ ፕላትፎርም ስላለ ያው እነዚህ የተለዩ ችግሮች አሉ ሂደት እየተፈቱ የሚሄዱበት እንዳልኩ የወሰን ማስከበር ችግሩም የሚመለከታቸው አካላት እየተሳተፉበት የሚፈታበት ሁኔታ ነው ያለው ማለት ነው። እንግዲህ ዛሬ በርካታ ቤቶች ለእጣ ተዘጋጅተዋል። ከወጪ ቀር ይኖራል እሱማ ቤቶች እጣ ስለሆነ ይቀራሉ። ያው ወደ 146,892 የሚሆኑ ቆጣቢዎች በዚህ እጣ ይሳተፋሉ ይወዳደራሉ ማለት ነው። አሁን ቅድም ለገለጽኳቸው ቤቶች አቶ ሽመልስ ታምራት የአዲስ አበባ ቤቶች ኮርፖሬሽን ዋና ዳይሬክተር፣ ሁሌም በየትኛውም ሰዓት ላይ ስንደውሎ ለሚነሱ የአድማጮች ወይም የከተማዋ ነዋሪዎች የእርሶን ቢሮ የሚመለከቱ ጥያቄዎች ምላሽ ይሰጡናል። ዛሬም ከተወሰኑ ሰዓታቶች በኋላ ይፋ የሚደረገው የ14ኛ ዙር የ28ና የ3ኛ ዙር የ40/60 እጣ በተመለከተ እንዴት ነው ብዬ ላነሳዋቸው ጥያቄዎች ምላሽ ስለሰጡኝ በአድማጮች ስም ከልብ አመሰግናለሁ። የእጣ ስነስርዓቱ እንዳሰባችሁት የተሳካ እንዲሆን እመኛለሁ። ይቅናችሁም።